በሃዲያ ዞን በሌሞ ወረዳ በሌሳ ከተማ መልካም ወጣቶች ማህበር ላቀመ ደካሞች የባለማዋያና የትምህርት ቁሳቁስ ድጋፍ አደረጉ ዱናሞ ዮሐንስ ዝርዝሩን ይዟል በድጋፉ ወቅት ንግግር ያደረጉት የበሌሳ ከተማ መልካም ወጣት ማህበር ስራ አስፈጻሚ ወጣት ዳዊት ኤርኮሊ እንደተናገረው የወጣቶች ማህበሩ ከተመሰረተ ከ10 ዓመታት በላይ ስቆጠር ና ለማህበረሰቡ የሚጠቅሙ በርካታ በጎ ተግባራትን ሲያከናውን መቆየቱን ገልጸዋል ለአብነትም በከተማ ጽዳት በአረንጓዴ አሻራ በመንገድና ትራንስፖርት የአቅመ ደካሞችን ቤት እድሳት በማድረግ በመሳሰሉ ተግባራት ላይ ሲሰራ መቆየቱን ገልጸዋል በአሉም ምክንያት በማድረግም በማህበሩ ያሉ 86 አባላት በየወሩ በማዋጣት ካስቀመጡት 60 ሽብር ወጪ በማድረግ ለ ሰውለት ሰዎች የዶሮ የዱቄት የዘይትና የትምህርት ቁሳቁስ ድጋፍ ማድረጋቸውን ጠቁመዋል በወጣቶች ማህበሩ ድጋፍ ከተደረገላቸው አቅመ ደካሞች መካከልም አዳነሽ ላምቢቡ ና ታደለሽ ኬሬቦ እንደተናገሩት የተደረገላቸው ድጋፍ በአሉን ከሌሎች እኩል ተደስተው እንዲያከብሩ የሚያስችል መሆኑን በመናገር ለአቅመ ደካሞች ያላቸውን ፍቅርና አክብሮት ያሳዩበትም ነው ብለዋል የሌም ወረዳ አስተዳዳሪ አቶ ታደለ ደምሴ በበኩላቸው በወረዳው በአመቱ በተለያዩ ግለሰቦች በማህበራት በአደረጃጀቶች እንዲሁም በተቋማትና ድርጅቶች ለአቅመ ደካሞች ማድ በማጋራት በትምህርት ቁሳቁስና አልባሳት ድጋፍ በማድረግ በቤት እድሳት እንዲሁም በከተማ ጽዳት በመንገድና ደህንነት አረንጓዴ አሻራና ሌሎች በጎ ተግባራትን መከናወናቸውን ጠቅሰዋል ለ2017 ዘመን መለወጫ ባል በወረዳው ባሉ ቀበሌያድ ድጋፍ እየተደረገ መሆኑን አንስተው በበሌሳ ከተማ ወጣቶች ማበር እየተደረገው ድጋፍ ወጣቶቹ ያላቸውን መልካምነት የሚያሳይ ና ለቀጣይ ትውልድ መልካም ተሞክሮ መሆኑን በማንሳት በሌሎችም አካባቢ በስፋት እንዲዘወተር ጠይቀዋል ሲል አድማሶል ዘግቧል